ተመልካቾቻችን አሁን የደረሰን ሰበር ዜና ለህዝባዊ ወያኔ ሀርነት ትግራይ ህወሓት ከለውጡ በተቃራኒ በሚያደርገው ጉዞና በራያ ህዝብ ላይ በሚደርሰው በደል ሳቢያ ከድርጅቱ በፈቃዳቸው መልቀቃቸውን አቶ ዛዲግ አብርሃ ገለጹ። በሚኒስትር ዴታ ማረግ የዴሞክራታይዜሽን ማከል አስተባባሪ በመሆን የሚያገለግሉት አቶ ዛዲግ አብርሃ ለህወሓት ያስገቡት አምስት ገጽ ማመልከቻ ለኢሳት ደርሶታል። ቀደም ሲል የኮሙኒኬሽን ጽፈት ቤት ዴታና የፍትህና የግስራት ዋና ዳይሬክተር የነበሩት አቶ ዛዲግ አብርሃ ለህወሓት ልዩ ዞን ጽፈት ቤት በሚል አዲስ አበባ ለሚገኘው የህወሓት ጽፈት ቤት ባስገቡት የስንብት ደብዳቤ ራሳቸው ከራያ ህዝብ ውስጥ በመውጣታቸው በጥርጣሬ ሲታዩ መቆየታቸውን አስተውሰው ወጣትነትም በህወሓት ውስጥ ላለመታመን ምክንያት እንደሆነ አስተውሰዋል። ህወሓት ውስጥ ይደግፏቸው የነበሩ ጥቂት ሰዎች እንደነበሩ የጠቀሱት አቶ ዛዲግ አብርሃም የጠቅላይ ሚኒስትር ኃይለ ማርያም ደሳለኝ የሚዲያና ኮሙኒኬሽን ዴሊቨሪ ሚኒስትር በነበሩበት ወቅት ከህወሓት ጋር ተቃራኒ ቅራኔ ውስጥ መግባታቸውን ገልጸዋል። በተለይም የፖለቲካ ስረኞች እንዲፈቱ መወሰኑን ተከትሎ በጠቅላይ ሚኒስትሩ ጽፈት ቤት ማህበራዊ ገጽ ላይ የው የፖለቲካ ስረኞች ጉዳይ በመጻፉ ለምን የፖለቲካ ስረኞች ተብሎ ቀረበ በሚል ጥቃትና ዛቻ እንደደረሰባቸው አመልክተዋል። የህወሓት አመራር የፖለቲካ ስረኞች መፈታት አለመደሰታቸውንም ይልቁንም መቆጨታቸውን አስፍረዋል። አቶ ዛዲግ አብርሃም ህዝባዊ ወያኔ ከመጣው ለውጥ ጋር አብሮ ለመሄድ አለመፍቀዱን ይልቁንም በተቃራኒ አቅጣጫ መጓዙ ድርጅቱን ለመሰናበት ምክንያት እንደሆናቸው ማስረድተዋል። ለውጡ የትግራይን ህዝብንም ሆነ መላውን የኢትዮጵያ ህዝብ የሚጠቅም ቢሆንም ህወሓት በጥቂት ጠባብ ጸረ ለውጥ ቡድን ተጠልፎ ከሀገራዊ ለውጥ ጎን መሆን አለመቻሉን ተችተዋል። ይህም ለጥቂት የህወሓት ባለስልጣናት ጥቅም ሲባል ህወሓት አፍራሽ ተግባር ውስጥ ገብቷል ብለዋል። የህዝባዊ ወያኔ ሓርነት ትግራይ ህወሓት ከፍተኛ ባለስልጣናት አንዱ የሆኑትና በሚኒስትር ዴታ ማረግ የዴሞክራታይዜሽን አስተባባሪም ህወሓት በዚህ ታሪካዊ ወቅት እየተወሰደ ያለውን ትክክለኛ እርምጃ በመቃወም የገባበት ግዙፍ ስህተት ከድርጅቱ ጋር እንዳልቀጥል ካደረጉኝ ምክንያቶች አንዱ ነው ብለዋል። የራያ ህዝብ ያለ ፍቃዱ በመካለሉ ሳቢያ ባሰማው ተቃውሞ ሲሰደድና ሲገደል ኖሯል ያሉት አቶ ዛዲግ አብርሃም ባልተደራጀ መንገድ የነበረው ተቃውሞ ለጥቃት አጋልጦት መቆየቱንም አስተውሰዋል። በአሁን ወቅት የራያ ህዝብ በተደራጀ መንገድ ወደ ትግል ገብቷል ያሉት አቶ ዛዲግ አብርሃም በዚህ ህዝብ ላይ በህፃናት ላይ ጭምር የሚፈጸምበት ጥቃት ከህወሓት ለመሰናበት ለውጡ ምክንያት እንደሆናቸውም በጽሁፉ አብራርተዋል። አቶ ዛዲግ አብርሃ በመጨረሻም ለህዝባዊ ወያኔ ሓርነት ትግራይ ህወሓት ጽፈት ቤት ያስገቡትን ደብዳቤ ሲያጠቃልሉ ጸረ ለውጥ፣ ጸረ ዴሞክራሲ ከሆነው ድርጅት ጋር ለመቀጠል ህሊናዬ ባለመፍቀዱ በገዛ ፈቃዴ ለድርጅቱ አባልነት የለቀኩኝ መሆኑን እያስታወቅኩ በቅርቡ ያታግለኛል ከምለው ድርጅት ጋር ተደራጅቼ የራያና የመላው የሀገሬን ህዝብ ጥያቄ መልስ እንዲያገኝና ለውጡ ተጠናክሮ እንዲቀጥል ለማድረግ እየተደረገ ባለው ርብርብ ለማገዝና ለመታገል እንደምሰራ ከወዲሁ ለማሳወቅ እወዳለሁ ብለዋል።